ኢንሱሊን ሬዚስታንስ ይህ ማለት የጡንቻ ሴሎች የሰውነታችን ጮማ ሴሎች ወይም ቦዲ ፋት ሴልስ ምንላቸው እና የጉበት ሴሎች የኢንሱሊን ሆርሞንን መልእክት አንቀበልም የማለት ችግር ነው ወይም ይህ መልእክት ማለት ሴሎች ግልኮስን ከደም ውስጥ ወስደው እንዲጠቀሙበት የሚያነሳሳ መልእክት ነው ኢንሱሊን የሰውነታችን ሴሎች ጉልኮስን ከደም ውስጥ ወስደው እንዲጠቀሙበት የሚያነሳሳ መልእክት ይልካል ኢንሱሊን ሬዚስታንስ ማለት እነዚህ ሴሎች ለዚህ መልእክት ምላሽ መስጠት ሲያቅታቸው ነው ወይም በዚህ መልእክት መሰረት ጉልኮስን ወደ ሴሎቻቸው ማስገባት ሲያቅታቸው ነው ይሄ በሽታ ኢንሱሊን ሬዚስታንስ ይባላል አክቹዋ ይሄ ለዲያቤትስ ቅድመ ምልክት ናቸው ወይም ለስኳር በሽታ ቅድመ ምልክት ነው ጉልኮስ የሰውነታችን ነዳጅ ማለት ነው ጉልቦስን ከጥራጥሬ ፍራፍሬ አትክልት ከወተት ውጤቶች እና ከፈሳሽ መጠጦች እናገኘዋለን የዓለም አንድ አራተኛው ትላልቅ ሰዎች ወይም አደልትስ ሜታቦሊክ ሲንድሮም የሚባል የጤና ችግር አለባቸው የዓለም አንድ አራተኛው ትላልቅ ሰዎች ሜታቦሊክ ሲንድሮም የሚባል የጤና ችግር አለባቸው ብዙ ጥናቶች እንዳመለከቱት በሜታቦሊክ ሲንድሮም ችግሮችና ኢንሱሊን ሬዚስታንስ ችግር መካከል ዝምድና እንዳለ አመላክተዋል ይህ ችግር ብዙ ጊዜ የነጭ ዝርያ ሰዎች ላይ ይከሰታል ለቅድመ ስኳር በሽታ ለስኳር በሽታ ለልብና የደም ቱቦ በሽታዎች እና እንደ ስትሮክ ላሉ ሴሮቫስኩላር በሽታዎች ተጋላጭ የሚያደርጉ ችግሮች ተመሳሳይ መሆናቸው በጥናት እየታወቀ ስለመጣ የልብና ደም ቱቦ ሳይንስ የሆርሞን ማመንጫ ስርዓት ሳይንስ ና የህብረተሰብ ጤና ሳይንስ እየተዋሃዱ ይገኛሉ ንር ንስሌሽን ሪስክ ፋክተርስ ፎር ዲያቤትስ የዚህ በሽታ አንዳንድ ምክንያቶቹ ማስወገድ የምንችላቸው ስለሆኑ እና ከልክ በላይ ውፍረት በጣም እየተስፋፋ ያለ ችግር ለሆነ ያንነው ዘይቤ ለውጥ ህክምና ላይ ትኩረት ተሰጡበት እየተሰራ ይገኛል የዚህ በሽታ አንዳንድ ምክንያቶቹ ማስወገድ የምንችላቸው ስለሆኑ ለምሳሌ ውፍረት በዛ ላይ ይሄ ውፍረት የምንለው በጣም እየተስፋፋ ያለ ችግር ስለሆነ ይህንን በአኗኗ ዘይቤ ለውጥ ህክምና መቀየር የምንችለው ስለሆነ አሁን የአኗኗ ዘይቤ ለውጥ ህክምና ላይ ብዙ አትኮት ተሰጥቶ እየተሰራበት ነው ማለት ነው የሚከተሉት ነገሮች የዚህ በሽታ የቅድመ ስኳር በሽታ ምልክትና የስኳር በሽታ ምክንያቶች ናቸው ማለት አሁን ይሄኛው ይሄ አሁን ዲስከስ የምናደርግበት በሽታ ኢንሱሊን ሬዚስታንስ ነው ከዚህ በኋላ ፕሪ ፕሪዲያቤትስ የሚባላለ ከዛ በኋላ ዲያቤትስ ወይም ፕሪዲያቤትስ የምንለው የቅድመ ስኳር በሽታ ምልክቶች ናቸው ከዛ ስኳር በሽታ ያዘን ሲባል ደግሞ ዲያቤቲ ሆንን ዲያቤትስ ያዘን ማለት ነው እና እነዚህ የሶስቱም በሽታዎች ምክንያቶች በጣም የሚታወቁ ምክንያቶች አንደኛ ከልክ በላይ የሆነ ውፍረት በተለይ ደግሞ ሆድ አካባቢ እንቅስቃሴ የሌለው ያኗኗ ዘይቤ ሴደንተ ላይፍ ስታይል የምንለው ማለት ነው እሱም ለነዚህ በሽታዎች ዋነኛ ምክንያት ነው ውፍረትም ዋነኛ ምክንያት ነው ሲጋራ ማጨስ በቂ እንቅልፍ አለመተኛት እነዚህም በተወሰነ ረገድ ለዚህ በሽታ ምክንያት ለእነዚህ በሽታ ምክንያቶች ናቸው የአሜሪካ መንግስት ከ45 ዓመት በላይ የሆናቸው ወፍራም ሰዎች የስኳር በሽታ መመሪያ እንዲያደርጉ ይመክራል። የበሽታው መነሻ ምክንያት ለዚህ በሽታ መከሰት ምክንያት የሚሆኑ ብዙ ነገሮች አሉ። ከሁሉም ምክንያቶች ግን የዛ ምክንያት ከፍተኛ አስተዋጽኦ አለው። ማለትም ይህ በሽታ በቤተሰብ በዘር የሚተላለፍ በሽታ ነው። ያም በተወሰነ ረገድ ፋክተር አለው ለበሽታው መያያዛችን ማለት ነው። በተጨማሪም አንዳንድ መድኃኒቶች ለዚህ በሽታ ይበልጥ ተጋላጭ ያደርጉናል በተጨማሪም ይህ የጤና ችግር ከሚከተሉት ሁኔታዎች ጋር የመያያዝ ክስተት አለው ሜታቦሊክስ ይሄ ማለት ይህ የጤና ችግር ማለት የተለያዩ የጤና ችግሮችን ያቀፈ በሽታ ነው ሜታቦሊክ ሲንድሮም የምንለው የተለያዩ የጤና ችግሮችን ያቀፈ በሽታ ነው እነዚህም ከልክ በላይ ከልክ ያለፈ ውፍረት በተለይ ደግሞ ሆድ አካባቢ ከፍተኛ የደም ግፊት ከፍተኛ ኮሌስተሮል እና ከፍተኛ ትራይግሊሴራይድስ የምንላቸው እነዚህ አንድ ላይ ተሰብስበው ሜታቦሊክ ሲንድሮም እንላቸዋለን እና ይህ በሽታ ማለትም ኢንሱሊን ሬዚስታንስ የምንለው በሽታ ከሜታቦሊክ ሲንድሮም ጋር ይያያዛል ሌላው ደግሞ ከውፈረት ጋር ይያያዛል ከእርግዝና ጋር ሊያያዝ ይችላል ከኢንፌክሽን ወይንም ከፍተኛ በሽታ መታመም ድንገተኛ የኢንፌክሽን በሽታ ስንትን ሲለን ይህ በሽታ ሊይዘን ይችላል ማለት ነው ለኢንሱሊን ሬዚስታንስ ለሚባለው በሽታ ይበልጥ ተጋላጭ እንሆናለን ማለት ነው የአመው ጫና ይህንን በሽታ እንትን ሊለው ይችላል ሊያስነሰው ይችላል እንቅስቃሴ አለማደግ ከፍተኛ ክብደት ስቴሮይድ ስንጠቀም እነዚህ እነዚህ ነገሮች ለዚህ በሽታ ምክንያት ሊሆኑ ይችላሉ የዚህ በሽታ ሌሎች ምክንያቶች የሚከተሉት ናቸው አንዳንድ መድኃኒቶችን መውሰድ እድሜያችን እየገፋ ሲሄድ እድሜያችን እየገፋ ሲሄድ ስንተኛ ያተነፋፈስ ችግር ካለብን ወይም ስሊፕ ፕን የምንለው ሲጋራ ማጨስ እነዚህ እነዚህ ለዚህ በሽታ እንደ ምክንያት ናቸው የበሽታ ምልክቶች በመጀመሪያ ወቅቶች ላይ ይህ በሽታ ምንም አይነት ምልክቶች አያሳይም ይህ በሽታ ምልክት ማሳየት የሚጀምረው በደማችን ውስጥ ያለውን የስኳር መጠን ከልክ በላይ ከፍ እያደረገው ሲመጣ ነው ይህ ሲከሰት የሚከተሉት ምልክቶች ይታያሉ ከፍተኛ ድካም የረሃብ ስሜት ማተኮ መቸገር ወይም ኮንሰንትሬሽን ማጣት ሌሎች ምልክቶች ደግሞ ሆደ አካባቢ መወፈር ከፍተኛ የደም ግፊት መኖር ከፍተኛ የኮሌስተሮል መጠን መኖር እነዚህ የዚህ በሽታ አመላካች ሊሆኑ ይችላሉ ይህ የጤና ችግር ወደ ቅድመ ስኳር በሽታ የጤና ችግር ወይንም ወደ ስኳር በሽታ አይነት ሁለት ከተሸጋገረ በደም ውስጥ የስኳር መጠን መጨመርና የስኳር በሽታ አይነት ሁለት ምልክቶችን የስኳር በሽታ አይነት ሁለት ምልክቶችን ማሳየት ይጀምራል ማለት ነው የበሽታው ምርመራ ቅድመ ስኳር በሽታ የጤና ችግር ስኳር በሽታ አይነት ሁለትም መመሪያ የተለያዩ ዘዴዎች አሉ ማለትም ፕሪዲያቤትስ እና ዲያቤትስ የምናላቸውን በሽታዎች የምንመርመርበት የተለያዩ ዘዴዎች አሉ እነዚህም ሲ ቴስት የምንለው ይህ ምርመራ ማለት ባለፉት ሁለትና ሶስት ወራት የነበረንን የስኳር መጠን የሚለካ ነው በደማችን ውስጥ ያለውን የነበረንን ማለት ነው ባለፉት ሁለትና ሶስቱ ወት የነበረንን የሚለካ የመመያ ዘዴ ነው ፋስቲንግ ብለድ ግሉኮስ ቴስት ይህ መመያ ማለት ለስምንት ሰዓታት ምንም ሳንመገብ ከውሃ በስተቀር ምንም ሳንጠጣ በደማችን ውስጥ ያለውን የስኳ መጠን መለካት ነው ራንደም ብለድ ድሮውስ ይህ ማለት በቀን ውስጥ በማንኛውም ሰዓት ድንገት በደማችን ውስጥ ያለውን የስኳ መጠን መለካት ነው ለበሽታው የሚሰጥ ህክምና ይህንን የጤና ችግር ለማከም ያኗኗ ዘይቤ የመቀየር ወሳኝ ነው ማለትም የስኳርና የካርቦሃይድሬት አወሳሰዳችንን መቀነስ ይኖርብናል ከዚህ በተጨማሪ መድኃኒቶችን መውሰድ ሊኖርብን ይችላል ለዚህ በሽታ የሚወሰዱ መድኃኒቶች የሚከተሉት ናቸው ሜትፎርሚን ወይም ግሉኮፋጅ ይህ መድኃኒት የስኳር በሽታን ለማከም የሚወሰድ መድኃኒት ነው ይህ መድኃኒት ሁለት ጥቅሞች አሉት እነዚህም ጉበት ግሉኮስን ወደ ደማችን እንዳይለቅ ይከላከላል በተጨማሪም የጡንቻና ጮማ ሴሎች ለኢንሱሊን ሆርሞን ይበልጥ ታዛዥ እንዲሆኑና ግሉኮስን በብዛት በብዛት ከደም ውስጥ እንዲወስዱ ያደርጋል በእነዚህ ጥቅሞች ምክንያት ይህ መድኃኒት በደማችን ውስጥ የሚኖረውን የስኳር መጠን ከመጠን በላይ እንዳይሆን የማደርግ ችሎታ አለው ይህ መድኃኒት ከተወሰኑ የጨጓራና አንጀት ተጓዳኝ የጤና ችግሮች በስተቀር ሌላ የጤና ችግር አያመጣም አካርቦስ ወይም ፕሪኮስ ይህ ለዚህ በሽታ የሚወሰድ ሌላ መድኃኒት ነው ይህ ደግሞ በአንጀታችን ውስጥ አካቦስ ወይም ፕሪኮስ ይህ ለዚህ በሽታ የሚወሰድ ሌላ መድኃኒት ነው ይህ ደግሞ በአንጀታችን ውስጥ ምግብ ቀስ እያለ ወደ ሰውነታችን እንዲገባ የሚያደርግ ነው በአንጀታችን ውስጥ ምግብ ቀስ እያለ ወደ ሰውነታችን እንዲገባ የሚያደርግ መድኃኒት ነው ይህም ምግብ ከበላም በኋላ ወዲያውኑ ኢንሱሊን መወጋት ግዴታ እንዳይሆንብን ያደርጋል ማለት ነው ማለትም አንጀታችን ምግብን ቀስ እያለ ወደ ደማችን ውስጥ እንዲልክ የሚያደርግ ነው በአንዴ ከላከ በደማችን ውስጥ ያለው የስኳር መጠን በጣም ከፍ ስለሚል ኢንሱሊን መወጋት ይኖርብናል ማለት ነው ምግብ ከበላል። ስለዚህ እነዚህ መድኃኒቶች ግን ቀስ እያለ አንጀታችን ምግብን ወደ ደም እንዲለቅ ስለሚያደርጉት እነዚህ ኢንሱሊን መውሰድ ላይ ይጠበቅብን ይችላል ከምግብ በኋላ ማለት ነው በኢንሱሊን ላይ ጥገኛ ያልሆነ የስኳር በሽታን መከላከል በኢንሱሊን ላይ ጥገኛ ያልሆነ የስኳር በሽታ መከላከል በሚለው የጥናት ፕሮጀክት ውስጥ በተደረገ ጥናት ይህ መድኃኒት የስኳር በሽታ መከሰትን በ25 መቀነስ እንደቻለ ማወቅ ተችሏል ማለትም ይሄ አካርቦስ ወይም ፕሪኮስ የምንለው መድኃኒት ውጤታማነቱ በአንድ ጥናት ላይ ለማወቅ ተሞክሮ ነበር ማለት የዚህም ጥናት አርስ በኢንሱሊን ላይ ጥገኛ ያልሆነ የስኳር በሽታን መከላከል በሚለው የጥናት ፕሮጀክት ነው ወይም ደግሞ ፕሪቨንት ነን ኢንሱሊን ዲፔንደንት ዲያቤትስ ሜሊቴስ የሚባለው የጥናት ፕሮጀክት ውስጥ በተደረገ ጥናት ይህ አካርቦስ የምንለው መድኃኒት የስኳር በሽታ መከሰትን በ 25 መቀነስ እንደቻለ ማወቅ ተችሏል ቀላል ያኗኗ ዘይቤ ለውጥ ማደግ ለውጥ ያመጣል ዋናው ነገር ቀላል ያኗኗ ዘይቤ ለውጥ ማድረግ ይሄ በሽታ ስኳር በሽታ እንዳይዘን ማድረግ ያስችላል ማለት ነው ይህ በሽታ ይዞን ከሆነ ጤንነታችንን የሚያሻሽሉ ነገሮችን ማድረግ እንችላለን በቀን ቢያንስ ለሰላሳ ደቂቃ መካከለኛ አካላዊ እንቅስቃሴ ማድረግ በጣም ጠቃሚ ነው ከሀክማችን ጋር በመነጋገር ጤናማ ክብደት እንዲኖረን መጣ ጠቃሚ ነው ጤናማ ያመጋገብ ስርዓት መከተል ፍራፍሬ አትክልት እና ገለፈታቸው ያልተወገደላቸው ጥራጥሬዎች ለውዝ እና ተመሳሳይ ዘርያዎች ነትስ የምንላቸው ማለት ነው ባቄላ አሳ ሌጊምስ እና ሌሎች ሊንሚት አይነት ስጋዎችን መመገብ ጤናማ ነው ሊንሚት የምንላቸውም ማለት ነው በሽታው እንዳይዘን መከላከያ ዘዴ የዚህ በሽታ አንዳንድ ምክንያቶች ልንከላከላቸው የማንችላቸው ናቸው ለምሳሌ በዘ ይህ በሽታ ካለብን ይበልጥ ለዚህ በሽታ ተጋላጭ ነን ይህን መቀየር አንችልም ሌሎች ልንከላከላቸው የምንችላቸው ምክንያቶች ምክንያቶችን መከላከል እጅግ ጠቃሚ ነው ለምሳሌ ውፍረት ውፍረትን መከላከል እንችላለን የስኳር በሽታ መከላከያው ዋናው ዘዴ ክብደት መቀነስና አካላዊ እንቅስቃሴ ማድረግ ናቸው የስኳር በሽታ መከላከያ ዋና ዘዴዎች ክብደት መቀነስና አካላዊ እንቅስቃሴ ማድረግ ናቸው ቅድመ ስኳር በሽታ የጤና ችግር ወይም ፕሪዲያቤትስ የምንለው ይህ ያዘን ማለት ስኳር በሽታ ይዞናል ማለት አደለም ፕሪዲያቤትስ ያዘን ማለት ስኳር በሽታ ይዞናል ማለት አይደለም። ጥናቶች እንደሚያመላክቱት ጤናማ ያኗኗ ዘቤ በመለወጥ ፕሪዲያቤትስ ካለባቸው ሰዎች 58 የሚሆኑት የስኳር በሽታ እንዳይዛቸው ማደግ እንደቻሉ ያሳያል ስለዚህ የዚህ በሽታ ምልክት ከመታየቱ በፊት ወይንም ከታየብን በኋላም ቢሆን ጤናማ ያኗኗ ዘይቤ መከተል ይህንን በሽታ ለመከላከል ሆነ ለማከም በጣም ይጠቅማል በተጨማሪም ጤናማ ያኗኗ ዘይቤ በመከተል ብዙ ስብስብ የጤና ችጋዎችን ማስወግድ እንችላለን ማለት ነው